ይሄን ነው አምጣ ማን ነው ብለህ ብትጠይቀኝ መንግስት ያጣውን እኔ ከየት አመጣለሁ? መንግስትም አውቀዋለሁ የታጠቀ ቡድን ነው እሱም አሸባሪ ኦነግ ሸኔ ነው ብዬ ሰይም ያለው በምክር ቤቴ ብሏል እኮ። ኦነግ ሸኔ ማን ነው? አሁን ምርጫ ማተሳተፉት በተለይ የኦሮሞ ድርጅቶች ከምርጫው በኋላ ብጥብጥና አመጽ ለማስነሳት ስለምትፈልጉ ነው፣ ለዛ አድብታችሁ ተጠባበቃችሁ ነው የሚል ቁሬታዎች ይመጣሉ። ለማናችሁ እንደዚህ ነው? መንግስትን ጨምሮ ያው ቅድም እንዳልኩት ጠቅላይ ሚኒስትሩን ጨምሮ ኦሮሞ ተረኛ ነው ብሎ ሌላ ሚዲያ ላይ እነ 360 ጠዋትና ማታ ታምቡር ይመጣሉ። ስጎስሙ ነው የምንሰማቸው። ይሄኛው ወደ ኦሮሞ ሲመጣ እኮ የበለጠ ነው። አሁን እኮ ክልል ከማስተዳደር አልፎ እኮ ሀገር እያስተዳደረ ነው ኦሮሞ። ታዲያ ለምንድን ነው አሁን ለኦሮሞ የሚገባ መቼ ሆነና ኦሮሞ ላይ አሁን እኮ ማን ቦስ ቁጭ ብሎ አንተ ደግሞ ሌላ ትላለህ እንዴ? ምን መብት አገኘና ነው? አሁን የኦሮሞ ህዝብ ጥያቄ በአስተማማኝ ሁኔታ ተመልሷል። ለዚህ ደግሞ እየሰራን ነው እያሉ ነው አቶ ሽመልስ አብዲሳ። የትኛው ፍርድ ቤት ነው ዛሬ አቅርበ አከራክሮ እንትን የሚያደርግ? ፍርድ ቤት እኮ ነፃ ነው ብሎ የለቀቀውን ፖሊስ አለክም ይላል። ብዙ ህዝብ ሆን ነው አቶ ሽመልስ ያሉት ሜቢ ዛሬ ስልጣን ስለያዙ ሊሆን ይችላል። ስልጣን ከያዝነ በቂ ነው ነው። ኃይለ ሥላሴ ሞ በነበሩበት መንግስቱ ኃይለማርያም በነበረበት ጊዜ ለኦሮሞ የሚገባውን አላደረገም ነው። የኢትዮጵያ አንድነት፣ የኢትዮጵያ ቁብልነት፣ የኢትዮጵያ እድገት የሚረጋገጠው የኦሮሞ መንግስት ሲረጋገጥ ነው። ምክንያቱም ብዙ ብሔር ብሔረሰቦች ኦሮሚያ ውስጥ ነው የሚኖሩ። ኦነግ ሸኔ ብሎ ያወጣው መንግስት ነው። ካድሬዎቹ ናቸው የኦነግ ሸኔ ሸኔ ብሎ ያወጡት እንጂ ይሄ ሸኔ በምንም በየትም ቦታ ያለ አይደለም። ይህም ቃል እኔ ያስገኛል። አሁን ከደምቢ ዶሎ ዩኒቨርሲቲ 17 ልጃገረዶች ተጠለፉ ተባለ፣ ጠፉ ተባለ፣ መርፌ ሆኑ። ማን ነው የጠለፋቸው? በመንግስት ሀገር ሰላም ጤና ይስጥልን። የተከበራችሁ የኢትዮ ኒውስ ዩቲዩብ ቻናል ተከታታዮቻችን፣ ዛሬ በኢትዮ ወቅታዊ ፕሮግራማችን አንድ እንግዳ ይዤላችሁ ቀርብ ያለው እንግዳዬ አቶ ሙላቱ ገመቹ ይባላሉ። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር ናቸው። ከእሳቸው ጋር በወቅታዊ ጉዳዮች ላይ በተለይም ደግሞ ከኦሮሞ ፖለቲካ አንጻር የሚነሱ ጉዳዮችን እያነሳው አብሬያችሁ ቆያለሁ። አብሬያችሁ የሚቆየው በለጠ ካሳ ነኝ። እንግዳ ስቱዲዮ ስለመጡ በአድማጭ ተመልካቾቻችን ስም አመሰግናለሁ። በጣም አመሰግናለሁ። መልካም አቶ ሙላቱ፣ ኦፌኮ የኦሮሞ ፌዴራሊስት ኮንግረስ በስድስተኛው ሀገር አቀፍ ምርጫ አልተሳተፍም ብሏል። ምክንያታችሁ ምንድን ነው? ምክንያታችን ብዙ ነው። በጥቂቱ ግን ለማለት የሚፈለገው አልሳተፍም አለ አይደለም። መሳተፍ እንሳተፋለን፣ ነገር ግን ተገፍተን ነው። ሚዲያው ሊስተካከል ይገባል የሚለው ኦፌኮ በምርጫው አልሳተፍም አለ የሚባለው ትክክል አይደለም። በልመና ነው ያለን። እስካሁን ድረስ አሳትፉን፣ ሁሉንም ነገር አመቻቹልን፣ ለፍትሐዊና ፌር ፍሪ ለሆነ ምርጫ መንገዱንም ሁሉንም ነገር አመቻቹልን፣ የፖለቲካ ምህዳሩ ይስፋልን፣ ዲሞክራሲው በተቻለ መጠን ለምርጫ አመቺ በሚሆን አይነት ይስተካከል የሚል ነው። ምክንያቱም ምርጫ ውስጥ ለመግባት ሁሉንም ነገር አሁን ያለውን ኮንዲሽን ሁሉ ችለን ለመግባት ሞክረን ነበር። በተለይ ከአርቲስት አጫሉ ሞት ግድያ ወዲህ በእኛ በኦሮሞ ፌዴራሊስት ኮንግረስ እና እንደዚሁም በኦነግ ከፍተኛ የእስራት እንትን እየተደረገ ነው ያለው እና ዘመቻ ነው እየተካሄደ ያለው። በዚህም የተነሳ በየምርጫ እናካሄዳለን ብለን የወሰንባቸው ዞኖች እና ወረዳዎች ላይ አባሎቻችን እየታሰሩ ነው። ቢሮችን ተዘግቷል። እዛ ውስጥ ያሉ ንብረት ሁሉ ተዘርፈዋል። ይህ ሁሉ በሆነበት እንዴት ነው ምርጫ ማካሄድ የሚቻለው? ቸገርን፣ እባካችሁ አስተካክሉልን ብለን ለሚመለከተው መንግስታዊ አካል ለምርጫ ቦርድ፣ ለሰብአዊ መብት ኮሚሽን፣ ለኢትዮጵያ እንዲሁም ጠቅላይ ሚኒስትሩ ባሉበት በየጊዜውም ደግሞ ስብሰባ በምናደርግበት ቦታ በሙሉ የፖለቲካ ፓርቲዎች ስብስብ ላይ ይህን ሁሉ ገልጸናል። እንግዲህ
አገሪቷን ከመያስተዳድሮ ብልጽግና ፓርቲና መንግስት በስተቀር አቤት የምትለው ቢኖር ለአምላክ ነው፣ ለጌታ ነው፣ ለኢየሱስ ክርስቶስ ነው፣ ለእግዚአብሔር ነው። ይሄ ደግሞ ሰው ነን፣ መላእክት አይደለንም። እና ስለዚህ በዚህ ብዙ ሞከርን። እንደምታውቁት ከአመራር አካላት ጀምሮ እስከ ታች ድረስ ምርጫ ውስጥ ሊሳተፉ የሚችሉ ታዛቢ ሊሆኑ የሚችሉ እንደዚህም ደጋፊዎቻችን በልጽግናን የማይደግፍ ኦሮሞ ሌብል ይሆናል። እንደነ ቢሆነው ይሄ የሸኔ ነው፣ ኦነግ ሸኔ ነው የሚሆነው፣ ስለዚህ መታሰር አለበት ይባላል። ይታሰራል። ሰው ሲታሰር አይታችኋል፣ እናንተም ሰምታችኋል። አሁን የከፋ የመጣው ከእስር ቤት አውጥቶ ካለ ፍርድ ቤት ትዕዛዝ ሰው ይገደላል። እና ኦሬዲ የዱሮ በደርግ ጊዜ የነበረው አንተ ያልደረስክበት ሊሆን ይችላል፣ ቀይ ሽብር የሚባል አለ። ማንም ሰው እንደፈለገ ጠመንጃ የያዘ ሰው ካድሬ ካለ ከእስር ቤት በአንዳንድ ልዩ ልዩ ጉዳይ በማህበራዊ ጉዳይ ላይ የተጨቃጨቀባቸውን ጉዳይ መሰረት በማድረግ አውጥቶ የሚገልበት የዛ አይነት ለገደለውም ተጠያቂ የማይሆን ካለ አግባብ ሰዎችን ገለዋል፣ እንዲህ አርጓል፣ ከህግ አግባብ ውጪ ይሄ ሆኗል ብሎ ለፍርድ ቤት ያቀርብና የተቀጣ ማንም የለም እስካሁን ድረስ። ስለዚህ እኛ በከፍተኛ ደረጃ ሰቆቃ ላይ ናለን። መንግስት የሚያደርሰው እንትን እንኳን ምርጫ ውስጥ ገብቶ መሳተፍ ለህይወትም ለመኖርም በጣም በጣም አስጊ ሁኔታ ላይ ናለን። እና ስለዚህ ይሄ ጉዳይ የተፈጸመብን በኢትዮጵያ ምድር ላይ እንግዲህ ተቃዋሚዎች፣ ለምርጫ የሚወዳደሩ ፖለቲካ ድርጅቶች ይህንንም ጭምር ማየት አለባቸው ስንል አንዳንዶቹ ከመንግስት ወግነው ኦፌኮ አገሪቷን ለመረበሽ ምርጫው እንዳይካሄድ እንቅፋት እየሆነ ነው ብሎ የሚናገሩ አሉ። ለምንድን ነው ይሄ ሁሉ ምርጫ ምህዳሩ እንዲሰፋና ሁላችንም በምርጫው ተሳትፈን ህዝባችን የፈለገውን ሰው በፈለገው ሁኔታ ዲሞክራቲክ በሆነ ሁኔታ መርጦ ተወካዩን ቢቀመጥ እኛ እሱን ነው የምንፈልገው። ብልጽግናም ቢሆን ህዝብ በፍላጎቱ ነፃ ሆኖ ቢመርጠው በአንዳንድ እንደዚህ አይነት ነገር ማዕቀብ ሁሉ አድርጎ ኢንዳይሬክትሊ እንዲበላ ትሰጠዋለህ፣ እንዳይበላ ደግሞ ትገፋዋለህ። ይሄ የዚህ አይነት ነገር ነው እና ይሄ ጉዳይ ስለገጠመን ነው እንጂ ከምርጫ እኛ ተገፍተን ነው እንጂ አንሳተፍም አላለም። መልካም። እዚሁ ጋር ተያይዞ አቶ ሙላቱ ባለፈው ጠቅላይ ሚኒስትሩ ሲናገሩ አንዳንድ የፖለቲካ ድርጅቶች አሁን በምርጫ አንሳተፍም የሚሉት እስካሁን ህወሓት በሚያደርጋቸው ምርጫዎች ሲሳተፉና ሲያጅቡ የኖሩት የአሁኑ ምርጫ ከዛ የተለየ የሚያንሱ ነው ሳይሆን የአጃቢነትና የአገልጋይነት ሚና ስለነበራቸው ነው እንጂ አሁን የተለየ ነገር ሆኖ አይደለም የሚል ንግግር ተናግረዋል። ይሄ በተለይ እንግዲህ እናንተን የሚመለከት ይመስላል ንግግሩ። እናንተ ደግሞ ምርጫው ተገፍተን የወጣ ነው እንጂ ምርጫ አንሳተፍም ብለናል እያላችሁ ነው፣ አላልንም እያላችሁ ነው። የጠቅላይ ሚኒስትሩ ንግግር ምንድን ነው አንድምታው ለእናንተ የፈጠረላችሁ? መሪዎች እኮ በኢትዮጵያ ምድር ላይ የሚናገሩት ነገር ሁሉ ነገር ለህዝባችን እንደ እውነት የሚወሰድ ነው፣ ግን የሚናገሩት ከእውነት የራቀ ነው። ለመሆኑ ስለ እግዚአብሔር እንደውም ኦፌኮ ነው ወይስ ብልጽግና ነው ለህወሓት የሚቀርበው? 27 ዓመት ሙሉ ሞተን ታስረን አባሎቻችን ማቀው መጨረሻ ላይ እነሱ ነው ወደ ስልጣን ያወጣው ህዝባችን ነው። ህወሓት ከወደቀ በኋላ ጥርሱ ካለቀ በኋላ ኦፌኮ ምን እንዲሰራለት ነው ወደ ህወሓት የሚጠጋው? ምን ለማግኘት ነው? ህወሓት ምን አለውና ነው? አሁን ስልጣኑ ለቋል። ያኔ ገንዘብ ነበረ፣ ያኔ ብዙ ነገር ስልጣንም ነበረ። መጠጋት የነበረብን ጊዜ የዛን ጊዜ ነበር። አሁን ግን ህወሓት ምን ይጠቅመናል? በመምጣቱ ምንድን ነው የምንጠቀመው? ስለዚህ እነሱን ኮትኩቶ ያሳደገው
ለዚህ ያበቃው 27 አመት ሙሉ ደሞዝ ከፍሎ ቀለብ ሁሉ አድርጎ ትምርት ቤት ሁሉ ከፍሎላቸው ለዚህ ሁሉ ያበቃው ማን ነው? ህዋት ነው። ህዋትና እነሱ በስልጣን ላይ ነው የሚጣሉት። እና ለስልጣን ለክፍፍል ለዚህ አይነት እኔ ልግዛ አይሆንም እየተባለ ሀገራችን ላይ አሁን ያን ሁሉ ያደረሱት እነሱ ናቸው። ኢሃዲግ ያኔ ተናግረናል በመድረክ ደረጃ ይሄ መንግስት አወጣ ከእንግዲህ ወዲህ ይሄን መንግስት ይሄን ሀገር ሊመራ አይችልም እንደ ብሔራዊ አንድነት መንግስት ተቋቁሞ የዚህ የቀረችውን ሽግግር ሁለት አመት ያካሄድ ስንል ፍኖተ ካርታ ኖሮ ይሄን ሀገር ካልሄደ በስተቀር መጨረሻችን አምርን በአንድ ሰው የሚካሄደው ነገር ትክክል አይመጣም ብለን ሁሉ ፓርቲዎች ጠቅላይ ሚኒስትሩን እናሸጋግራቸዋለን ሲሉን እኛ የለም አይሆንም እንደምንም ቢሆን ረዳት ያስፈልጋል እርሶ ፍላጎትን ብኖሮትም በትክክል ይሄን ሁሉ ሊመሩ አይችሉምና የግዴታ ፍኖተ ካርታ ተዘጋጅቶ ባለቤት ኖሮት የሽግግር ይካሄድ ብለን ነበር እዛ ጊዜ እና ማነው ለመሆኑ እሳቸው እዛ ሆነው ያ በጣም አዘለኛ ከሳቸው አንደበት የዚህ አይነት ነገር ሲመጣ አሁን ግን ህዋት ያኔ ያደርስ ከነበረው በደል የበለጠ የደረሰብን ነው። በተለይ በዚህ በሶስቱ አመት ጊዜ ውስጥ ኦሮሞ ላይ ሰቆቃ ነው ያለው። ጦርነት ያልተለየው ለመሆኑ ለኛ ውርደት እኮ ነው። መሳሪያ ገዝተን የኛን ሰው አሰልጥነን የኛን ሰው ገለን የኛን ሰው አጥፍተን የኛን ንብረት ሁሉ አውድመን ምን አይነት ይብደት የውደት ስራ እኮ እየሰራን ነው እንዴ? ቁጭ ብለን እኮ ምንድነው ምን ላይ ነን ያለን ብሎ የኢትዮጵያ ህዝብ እኮ ማየት ያለበት ጊዜ እኮ ነው። ምን እየሰራን ነው? ይሄ የውደት ስራ ነው። እና ስለዚህ በጣም እናዝናለን ከሳቸው አንደበት የሚተበክ ማለት ነበር። እና ስለዚህ ለህዋት ቅርበቱ እንደሱ ካልሆነ በስተቀር እኛ በምንም ማለት የምንቀራረብም አይደለም። ይሄንን የዛን ጊዜ የነሱ ካድሬዎች አንዳንዶቹ የዛን ጊዜ ይወዳደሩ ነበር። አሁን ደግሞ እኛ ስንመጣ ፈርቶን ነው ምርጫውን ፈርቶ ነው። ወንድሜ ምርጫው እኮ ነፃ ሆኖ ነፃ ገበያ ነው ምርጫ ስንል እያንዳንዱ አንድ ነጋዴዎች ሱሪ የሚሰፉ ሱሪ የሚሸጡ ነጋዴዎች ቢኖሩ ሱሪያቸውን ሰፍተው በሚገባ ኳሊቲውንም ሁኔታውንም በደም ባስተካክሎ የኔ ገበያ ያገኛል ብሎ ነው ገበያ ላይ የሚወጡት። ፖለቲካ ድርጅቶችም የራሳቸውን ፕሮግራም ለህዝብ ተመርጦ እዛ ላይ በሚያገለግሉበት ጊዜ ምን ምንድነው ለህዝቡ ለመራጩ ህዝብ የሚፈጽሙት ምን ምንድነው የሚያከናውኑለት? ይሄን አቅርቦ ገበያ ላይ ተወዳድሮ ሁሉም የእያንዳንዱን ፕሮግራም የእያንዳንዱን የፖለቲካ እንትን አቅርቦ ይሄ ይሻላል ብሎ ያቀርባል የሚመርጠው ህዝብ ነው። እኛ ሀገር ግን የህዝብን ሉዓላዊነት አልተበግነን እንደ እድል ሆኖ ከዛ ከመጀመሪያም ጀምሮ እስካሁን ድረስ ያሉን መንግስታት በሙሉ በጉልበት በጠበንጃ እኔ ካልኩት ውጪ ምንም አይሆንም የሚል ነው። ይሄ ደግሞ ለሀገራችን እዚህ አበቃል። አሁንም በዚህ አይነት እንደሄንን ባህል አንድ ቦታ ገተን መቅረፍ ካልቻል የኛ ችግር በዛው የሚቀጥል ይመስለኛል። መልካም። አሁን ቀደም በርካታ አባላቶቻችን ታስረውብናል። እንደውም አንዳንድ ሰዎች ከፍርድ ቤት ትዛዝ ውጭ ከእስር ቤት እየወጡ እንደሚረሸኑ ነግረውናል። ከእናንተ አባላቶች ምን ያክል ተገድለውባቸዋል? ምን ያክል ታስረውባቸዋል? መረጃው አላችሁ? አሁን ለምሳሌ ሰሞኑን ጅማ ውስጥ የሚካሄዱ በየቦታው የሚደረጉ እናንተ እኮ ችግራችሁ ሚዲያዎች ከዚህ ወጣችሁ ኦሮሚያ ውስጥ አታውቱም እንጂ በየጊዜው ግድያው እየተፈጸመ ነው። አሁን ለምሳሌ ኦሮሚያ በኮማንድ ፖስት ነው የምትታዘዘው። ኮማንድ ፖስት ነው እንትን የሚያደርገው። በወታደራዊ መንግስት ነው የምንተዳደረው። አገሪቷ ኦልሞስት እንደዛ ነው ያለው። እና ስለዚህ ምርጫ የምናከናውናለን ሲባል እኛ ለምርጫ ያደረግነው ነገር አለ። ምርጫውን ከማድረጋችን በፊት ውይይት ያስፈልጋል። ለዚህ ሀገር ለእኛ ከእንግዲህ ወዲህ የኢትዮጵያን ችግር ለመቅረፍ የሚቻለው ናሽናል ዳይሎግ ነው። ሁሉም የእያንዳንዱን የሚያቀርበውን ጥያቄውን ሳንቅ ወደ መድረክ መጥቶ ጠረጴዛ ላይ ቁጭ ብለን በጠበንጃ ስም ከሰተን
ወደሱ መጣለው አቶ ሙላቱ ማለት አሁን አባላቶቻችሁ ላይ ያሏችሁ መረጃዎች ካሉ ምክንያቱም መንግስት አሁን በተለያዩ ቦታዎች ታስረዋል የሚባሉትን ከተማ የሚያቃጥሉትን አሸባሪዎችን አጠቃላይ በንጹሃን ላይ ጉዳት የሚያደርሱ ነው እንጂ ያሰርኩት በፖለቲካ መለካከታቸው ያሰርኳቸው ሰዎች ሁሉም ይያለ ስለሆነ በዚህ በኩል እናንተ መረጃ ካላችሁ እና ለሚመለከተው አካል ለኢትዮጵያ ሰብአዊ መብት ኮሚሽን ለሌላ አካል ያስገባችሁት ሪፖርት ካለ እሱም ቢገልጹልኝ ብዬ ነው። አለ ዝርዝሩን ሁሉ አቅርበናል። የታሰሩትን የተገደሉትን እንትንም ሁሉ ፈቃደኛ ከሆን ወደኛ ብቅ ካልክ ይሄን መስረጃ በሙሉ እንሰጣለን። በየጊዜው ያደረግናቸውን እንትን እንሰጣለን። በጣም አስቸጋሪው የትኛው ፍርድ ቤት ነው ዛሬ አቅርበ አከራክሮ እንትን የሚያደርግ? ፍርድ ቤት እኮ ነፃ ነው ብሎ የለቀቀውን ፖሊስ አለክም ይላል። በግርም እንግዲህ የኦሮሚያን ባትከታተሉ በተለይ በልደቱ ጊዜ የተደረገውን ታውቃላችሁ። ብዙ ሰው ታስሮ ፍርድ ቤት በቃ አቃቤ ሕግ አልፈልግም ያለውን በሙሉ ታስሮ ቁጭ ብሎ ያለ ያለ ማን ነው ያሰረው? ከዚህ ከፍርድ ቤት ከፖሊስ በስተኋላ ያለው ማን ነው? ይህ ነው እንቆቅልሹ አልገባል። እና ስለዚህ አገሪቷም ያለች የሚለው ይህ ነው የቸገረን። እና ህግ አለ፣ ሁሉ ነገር አለ። ያለውን ህግ ተግባራዊ ማድረግ ነው። ጥፋተኛ የለም ብለን ዲፌንድ አናደርግም። እኛ የእኛ አባሎቻችን ጥፋተኞች አይደሉም አሉ፣ ሊኖሩ ይችላሉ። ግን በአግባቡ ባለው ህግ መሰረት አንድ ሰው ጥፋተኛ ሆኖ ከተገኘ በ48 ሰዓት ጊዜ ውስጥ ፍርድ ቤት መቅረብ አለበት ይላል። ፍርድ ቤት ቀርቦ ፖሊስ ለምን እንዳሰረ ሀሳብ ያቀርባል። ለምርመራ ጊዜ ሲጠይቅ ካለ ፍርድ ቤት ጊዜ ይሰጠዋል፣ የተወሰነ ጊዜ ይሰጠዋል። መርምሮ ኃጢአቱን ያቀርባል። ሰውየው ራሱን በራሱ ተከራክሮ ይወጣል። ይሄ ነገር የለም። ቶታሊ አስሯል። አሁን ፍርድ ቤት ያልቀረቡ ደግሞ ማታሉ። አሁን በቀደም ማስረጃ ሊሆን የሚችለው በኢትዮጵያ ሰብአዊ መብት ኮሚሽን በየጣቢያው ሄዶ ወደ 21 ጣቢያዎችን ነው ኦሮሚያ ውስጥ ሄዶ እንደ ሳምፕል ወስዶ ምርመራ ያካሄደው። ህፃናት የዘጠኝ ዓመት ልጅ የአምስት ዓመት ልጅ ሁሉ ከእናቱ ጋር ታስሮ ቁጭ ያለ ያለ ይሄ ምንድን ነው? ወዴት ነው ይሄን ያለ ነው? ሊሰማን ይገባል። እኛ ኢትዮጵያውያንን ሁላችንም ዜጎች ነን። ጥፋት ካለ በጥፋቱ እንትን ማድረግ ነው። ግን ይሄ ገደብ ያለበ ነገር እንዴት ነው? ምንድን ነው የሚሆነው? ስለዚህ ይሄ ሁሉ እየታየ ነው። ወልድ ይፈልገ ነው። መልካም እንግዲህ ብሔራዊ መግባባት ይቀድማል የሚል ነገር ድርጅታቹ አቋም እንደያዘ በተደጋጋሚ ባለፈው ፕሮፌሰር መራራ ጉድና ሚዲያ ላይ ሲናገሩ ሰምቻለሁ። ለኔም በስልክ ይሄንን ነገር አስቀድመው ነግረውኛል። ብሔራዊ መግባባት ሲባል ምን ማለት ነው? ምን ጉዳዮች ላይ ነው መግባባት? በዚህ በኩል እናንተ ያዘጋጃችሁ ታማራጭ አለ ወይ? አዎ፣ ብሔራዊ መግባባት እንግዲህ በመሰለ ሲባል ፕሮብሌሞች አሉ። አሁን በዚህ ሀገር ላይ ሁሉም የእያንዳንዱ ፕሮብሌም አለው። ህገ መንግስቱ ላይ ጥያቄ ያላቸው ወገኖች አሉ። በስርዓቱ ላይ ጥያቄ ያላቸው ወገኖች አሉ። ይሄ የፌዴራሊዝም ስርዓት ለእኛ ለሀገራችን ጥፋት ነው እንጂ ልማት አላመጣልንም ብለው የሚከራከሩ አሉ። ሌሎች ደግሞ በየቦታ የዘር ፖለቲካ ነው እየተካሄደ ያለው እና ስለዚህ ይሄ መቆም አለበት፣ መውደም አለበት። ብዙ ነገሮች አሉ የሚነሱ። በተለያየ ደግሞ የመንግስት አካሄድ ላይ ሁሉ ችግር አለው። ለዚህ አሁን ቁጭ ብለን ተነጋግረን ፍኖተ ካርታ አውጥተን በተቻለ መጠን በሚያግባቡን ጉዳዮች ላይ ለሀገራችን አንድነት ስንል ተግባብተን፣ በማያግባቡን ጉዳዮች ላይ ደግሞ ሁላችን ሆምወርክ ወስደን የቤት ስራውን እየሰራን ሀገራችንን ለወደፊት በአንድነት መምራት እንድንችል ይሄ አጠቃላይ የሆነ የጋራ ውይይት ያስፈልጋል። ናሽናል ዳይሎግ ያስፈልጋል። ይሄ ካልሆነ ግን አገራችን በተለያዩ አቅጣጫ ጦርነት እየተካሄደባት ነው። የአባይን ግድብ ሌላ መዘዝ ይዞ መጥቷል። ግብጽ ከዛ ሱዳን የፕሮክሲ ወር በእኛ ላይ እያካሄደች ነው። ይሄ ሁሉ እያለ ነው ከኤርትራ ጋር ያደረግነው ዝምድና በህዝብ ደረጃ ወደታች ወርዶ ቅቡል ያላገኝበት ህዝባችን የኢትዮጵያ አካል ነው ያለው ትግራይ አሁን ሰቆቃውን እያየ ነው። ይሄ ለወደፊት ምን ያመጣል? ይሄም ራሱን የቻለ ጣጣ ነው። ይሄ ትግራይና ማነው የኤርትራና የኢትዮጵያ ግንኙነት በምን ሁኔታ ነው? በዚህ ደረጃ እንዴት ነው ወርዶ? ይሄም አንዱ ሆምወርክ መሰራት አለበት። በሌላ በኩል አሁን ለምሳሌ ትንሿ ሀገር እንኳን ጅቡቲ ምን ላይ ነው ክሌም እያደረገችው? አዋሽ ኢትዮጵያ ውስጥ ቀረ።
አዋሽ ሊደርሰኝ ይገባሉ ለክሊም ያረጋች ነው በዚህ ወረታች ወርደ ደቡብ ሱዳን ትላንት ነፃነቷን ያገኘችው ጉሙዝን አሁን ኦልሬዲ እኔ አካል ነው እስከማለት እየደረሰችበት ነው በየቦታው ሰው ይገደላል አንዱ በሄር በአንደኛው በሄር ላይ ይዘምታል እንዳውም ሰላማዊ ሰልፍ ያካሄደ የኛው በሄር ይውደም ይያለ ሌላው ላይ እንትን ይሆነ ነው አገራችን ወዴት ይሄድ ነው ስምምነት የጠፋበትና አንድነታችን እየተሸረሸረ ያአገሪቷ ህልውና ችግር ላይ ዳለች ለዚህ ሁሉ መሰረት ተቀራርቦ አለመወያየት ነው ከተወያየን በኋላ ምርጫውን ብናካሄድ የበለጠ ያምራል እንጂ ችግር አይፈጥርም እና ስለዚህ አሁን ያፈነገጠው ሁሉ ከምርጫው በኋላ ይመጣል ወይ ምንድነው የሚያመጣው በራዊ እርከን እናድርግ ከተባለ ከዛ በኋላ እናደርጋለን የሚሉት ሁሉ ነገር ከተበላሸ በኋላ የሚመጣው የትኛው ቁብል ያለው መንግስትስ መፍጠር እንችላለን ወይ ይሄን ካደረግን ይያለ ነው የዛን ጊዜ ይሄን አቀረን መንግስት ይሄ ኋላ ቀረ ጥያቄ ነው በዚህን ጊዜ ይሄን ወፈሰማይ አንድ ላይ ጠርቶ ማነጋገር ጊዜ የለንም ተቀበሉ እንደሆነ ይሄንን ነው እኛ ያለውን ካላደረጋቸው አይሆንም ተባለ ያቀረ ሲቀርም እኛም እሺ ሌሎቹ ከተቀበሉ ብለን ዝቅ ብለን ተቀበለን ወደ ምርጫው እንገባለን ስንል እነዚህ ሁሉ ነገሮች እየተፈጠሩ ናቸው አሁን በየጊዜው ኦሮሚያ ሰላም የላትም በውታደርም ትገዛ አማራ ውስጥ ችግር አለ ራሱ ወደ ላይ ከፍ ብለ ወደ ጎንደር አካባቢ ቢትል ይቅማንትና ያማራ ጦርነቱ አሁንም እየከፋ ነው የወልቃይት ጠገዴ ጉዳይ ትግራይና አማራን ከፍተኛ ችግር ላይ ያደረሰና ብዙ ደም የፈሰሰበት ንብረት የወደመበት የዜጎች እልቂት የተደረገበት ይሄ ነው በሌላ በኩል የዚህን የራያ ጉዳይ ብትወስድ የሶማሌና የአፋር ጦርነት ብዙ ህዝብ ያለቀበት ደቡብ ውስጥ እስከ ትላንት ድረስ ችግር ያለበት በየቦታው የት ነው ሰላም ያለው በዚህ አይነት ሁኔታ ምርጫ ማከናወን አይቻልምና በራዊ ውይይት ያስፈልጋል ነው እኛ ከምንናገረው ዓለም ቁጭ ብሎ ባካችሁ ይሄን አድርጉ እንዲህ አድርጉ ስለን ሚዲያዎቻችንም ሁሉ መለስ ብሎ ምንድነው ብሎ እንኳን በግርድፉ ወዝዶ እዚህኛ የኛን የራሳችን ህልም ብቻ ነው መተርጎም የምንፈልገው እንጂ የሌላው ህልም ምን መስላል ብለን ቁጭ ብለን የማናይ ህዝቦች ሆነናል እና ስለዚህ ወዴት ይሄን ነው ለምሳሌ G7 በተክላላ አሁን በእኛ ላይ የሳለ ነው ይሄው አሁን ምርጫውን አልታዘብም አለ ሌላ አሜሪካ ደግሞ ሌላ እንትን አይሆንም አለ እኛ ካለም ተገልለን እንዴት ነው የምናደርገው እዳሴው ላይ ይሄን ዋጋ እንዴት ነው የምንከፍለው የሚመጣውን ጫና እንዴት እንችላለን እኛ በእርዳታና በድጎማ የምንኖር ህዝቦች ነን በራሳችን በክተን ሌሎችን ፕሮጀክቶችን ልማታችንን ያካሄንበት ቦታም ብዙም የለም ስለዚህ እዛ ችግር ላይ ያለን እንዲህ አይነቱን ነገር ስንጨምርበት ተገቢ አይደለምና ቁጭ ብለን ሁሉንም ነገር ይዘን መሬት ወርደን ሁላችንም ራሳችንን ጥለን ምን ለማለት ነው ክብረ ስልጣኔ ማንኛውንም ለኢትዮጵያ ህዝብ ሰላም ስንል ወርደን ምን ማድረግ አለብን የምንለውን ፍላትሊ መነጋገር መቻል አለብን ይሄን ካላደረግን ከዲቱ ወደ ማጡ ነው የምንሄደው ይያለ ነው መልካም አሁን አንድ ነገር አንስተዋል የአውሮፓ ህብረት ይሄን ምርጫ ልታዘም ማለቱ ምን ጥቅምና ምን ጉዳት አለው እናንተ እንዴት ተገመገማችሁት አብዛኛውን ጊዜ እርዳታና አንዳንድ ነገሮችን የምናገኝ ከዩሮፒያን ዩኒየን ነው ዩሮፒያን ዩኒየን የና በሚያደርግበት ጊዜ የሚመረጠው መንግስት ቅቡልነት ያገኛል ካላገኘ እነዚህ እርዳታ የምንለውን አንዳንድ በአለም ደረጃ የምናካሄደው ነገሮች ድጋፍ እናጣለን የሚመረጠው መንግስት የሌሎችን እኛ የነሱን እንደና እንታዘብም ነገር ግን እኛን የኛ መጥተው ይታዘባሉ አንዳንድ ካድሬዎች ሲናገሩ ሰማለሁ እኛ ቆለ እርዳታ እንደሌለ እነሱ ለእርዳታ እኛ ጋር አይመጡም እኛ ለልማት ፕሮጀክት አዘጋጅተን እነሱ ጋር እንደዳለ እነሱ ለ ይሄን አዘጋጅተው እኛ ጋር አይመጡም ስለዚህ
azif intin endohone rasachin indiyawokn anshengil na selezi innesu yehenninin konfirm lemadregnu andand gize yemetekemeto mengist min yahil intin no bulo konfer siyabedirum abadari ko ifaral lemisale yahil abayin kaum bafit sangeddi beqirrenibet gize hayles lase mokrot neber yetne yedu lebedir beethiopia akin አበይን መገደብ ስለማይቻል ወልድ ባንክ ጋር ሄዱ። ወልድ ባንክ ፕሮጀክታችንን ተቀብሎ ምናምን ብሎ ሶስተኛ አካል ስም እንዲላላል። ምክንያቱም አባዳሪው ልጅ ይፈራል። ምክንያቱም በዚህ ግድቡ በሚሰራበት ጊዜ ግብጽና ሱዳን ምንድነው የሚሉት? አትሊስት እነሱ ብሌሲንግ ይስጡን ይሄ ፕሮጀክት። እነሱ ደግሞ የግብጽ ህይወት በአባይ ላይ ስለአለ ይሄ ምን ግዝም ቢሆን እንትናትል ግብጽ ደግሞ ከኛ የበለጠ ሳይ ስለላላ በአለም መንግስታት በወልድ ባንክ ውስጥም ቦታም ስለላላቸው የዛን ጊዜ ቡትሮስ ጋሊ ሁሉ ስልጣንም ስለላላቸው የአለም መንግስታት ሳፊም ስለነበሩ እነዚህ ሁሉ ነበሩ ማነቆች ነበሩ። ስለዚህ አለ ስለላሴ ትውልድ ስራ ብሎ ነው የተውት ፕሮጀክቱ። መንግስቱ ያለ ማርያም አንድ ጊዜ ደርጎችን ሰብስቦ በተግራላ ያኔ ወያኔና ሻቢያ ለመገንጠል ሱዳን እርዳታ ሲታደርግ ለምን ነው በይን መንገደው አሉ። አስተውሳለሁ አንድ ጊዜ እንደቀልድ ነው አንዱ ባለ ስልጣን ተነስቶ ከዛ ውስጥ አባይን መገደብ ይቻላል ከትግራይ ተራራ ላይ እንዲንጋይ አምጡና ገድቡ ካለ የኢትዮጵያ ህዝብ ድንጋውን ይችንበታል ከዛ ከገደበው ውሃ ወደ ላይ ይመለሳል የዛን ጊዜ ሊናይ እንችላለን የሚሉ አንዳንድ እንደቀልድም የሚወሰዱ ነበሩ። እና ይሄ ከኢንትሮች ጋር ካለን ራሳችንን በራችን ዘግተን ምን እንቀመጥ አይደለም እኛ ደሃ ሀገሮች ነን። ስለዚህ ለልማታችን ለማንኛውም ነገር የሌሎችን አጋዥ እንፈልጋለን። ስለምንፈልግ የሚመረጠው መንግስት ደግሞ ቅቡልነት እንዲያገኝ ስለምንፈልጉ ስለሚፈሩ አባዳሪዎች ምን አይነት መንግስት ነው የተቀመጠው ዛሬ ሁሉ ስገብቶ እንትን አድርጎ ነገ የሚመጣው መንግስት ደግሞ የኑል የሚያፈርስ አይነት ነው ወይ? የህዝብ ስምምነት ያለበት መንግስት ነው ወይ የገ ተቋቋመው? አብነው ይሄን ጥያቄ ሁላል ይሄ ስለዚህ ምርጫው ቅቡልነት እንዲያገኝ የተፈለገበት ለዚህ ነው። በውይውን ታይሁን ምርጫው ህዝብ ያስቀመጠው መንግስት ይሁን ኮንፈርምድ ይሁን አብሎ ይሄን ለማረጋገጥ ነው ለሌላ ጉዳይ አይደለም። መልካም እዚሁ ላይ አንዳንድ ወገኖች እናንተ ቅድሚያ ብሔራዊ መግባባት ይቀድማል ብላችኋል አንዳንድ ወገኖች ደግሞ የሽግግር መንግስት ባስቸኳይ መቋቋም አለበት የሚሉ ሰዎች አሉ። ይሄን ሐሳብ እናንተ እንዴት ነው ተይዙ? ሽግግር መንግስት የሚሆን የሆነ አዶ ኮሚቴ የሚሆን ማንኛውም በስምምነት ይሁን ይሄን በመነጋገር ይሁን ዝም ብሎ ሽግግር መንግስት ይሁን ቢባል ይሄ ንግግር ሳይደረግ ሽግግር መንግስቱ እንዴት ነው የሚቋቋመው? በምን ሁኔታ ነው? አንዱ ጉልበተኛ ተነስተ የሽግግር ነው የኛው ድቋልና የሽግግር ነው ብሎ ቢነሳ ችግራችንን የሚቀርፍ ነገር ነው ወይ? የሁሉም ቅቡልነት ይሁንታ ያገኘ ሽግግር መንግስት ይሁን ማንኛውም ግን መነጋገሩ ነው የሚቀድመው። እንነጋገርና በሁኔታዎች ላይ እንስማማ ነው። ከተስማማን መስማማት ምንድነው ችግሮች አሉን ችግሮች አለላችን ላይ ተነጋግረን ይልባት ለምን ሰጠው ለምን ነው ሀገር ምናፈርሰው ለምን ነው ሁሉም በየፊናው እንትን እንደሆነ የምናረገው? አሁን እኮ እንደሚባለው ከሆነ አስቸጋሪ ነው። አንዳንድ ሁኔታዎች በጣም ዘግናኝ የሆነ ነገር ነው እየታየ ያለው እና ስለዚህ በተበንጃ ኃይል ብቻ ተነስተን አንዱን ጉልበተኛውን እንትን እናመጣለን ስንል እልውስ ተገባብተን ሀገር አንገነባም። በእል አገር አትገነባ አገር ለትገነባ የምትችለው በስምምነት ነው። አዎ አገራችን በአንድነት የመጣው በጦርነት በጉልበት አንድ ላይ መጣን። የዛን ጊዜና ያሁኑ ለየት ያለ ነው ስናደርግ የነበረው የአገር ግንባታ ላይ በጉልበት የሚሆኑ ነገሮች ሁሉ ፍጻሜ የላቸውም። ለዛሬ ሆኖ ሆናል። አንተ ጉልበት ካለ ለዓለማሞት ፋንተም ፈርቼ ሺላለሁ አጋጣሚ ሳገኝ ግን ነገ ደግሞ መንሰራራት አይቀርም። እና ስለዚህ የኢትዮጵያ ህዝብ ሁላችንም የዚህች ሀገር ተወላጆች ነን። እኔ ሚሊዮንም ባፈራ ይጃለድም የተወሰደችውን ጊዜ ኖራለሁ ትቼ ሄዳለሁ። ማን ነው ሀብቱን ምን ንብረቱን ሁሉ ነግሮ ይዞ የሚሄደው?
መሬቱንም ኪሱ ከቶ የሚል ማናል ሁሉም በዚህ ምድር ላይ ለሚቀረው ስለዚህ ልቦናችን ጽፋት ሊኖር ይገባል አስፍተን ማየት አለብን መልካም አቶ ሙላቱ የአሁን የኦሮሞ ህዝብ ጥያቄ ባስተማማኝ ሁኔታ ተመልሷል ለዚህ ደግሞ እየሰራን ነው ያሉ ነው አቶ ሽመልስ አብዲሳ ስለዚህ አሁን የኦሮሞ ህዝብ ወደ ልማት ነው እንጂ መዞር ያለበት ሌሎቹ የመብትና ታያዥ ጥያቄዎችን በሚገባ እየመለስንለት ነው ለዚህ ደግሞ ማሳያ ብለው በኢትዮጵያ መንግስት ውስጥ ያዟቸው ቁልፍ ቦታዎች የሚጠቅሱ ሰዎች አሉ አሁን የኦሮሞ ጥያቄ በትክክል ከተመለሰ እናንተ ድርጅቱ መንቀሳቀስ ምንድነው ጥቁ ብዙ ህዝብ ሞኝ ነው አቶ ሽመልስ የሚያሉት ሜቢ ዛሬ ስልጣን ስለያዙ ሊሆን ይችላል ስልጣን ከያዘነ በቂ ነው ነው እንደ ማስረጃም የሚያቀርቡት ኢትዮጵያን ሌሎችም አሁን ተረኞች ናቸው ብሎ ሌሎችም የሚያወሩብናል ኦሮሞ ተረኛ ነው ብሎ ሌላ ሚዲያ ላይ እነ 360 ጧትና ማታ ታምቡር ይመታሉ ስጎስሙ ነው የምንሰማቸው ኦሮሞ በኢትዮጵያ ምድር ላይ ስልጣን በኦሮሞ ተይዟል ኃይለ ሥላሴ ራሳቸው ኦሮሞ ናቸው ኦሮሞ ሆኖ ይሄን ሀገር ወደ 40 አመት ሁሉ መስቷል መንግስቱ ኃይለ ማርያም ኃይለ ማርያም ወልዲያ ያና እዚህ የፉሪ ልጅ ነው ኦሮሞ ነው ተስፋዬ ድንቃ አብሮ ነበርና ያ አምቦ ሰው ነው ኦሮሞ ነው የኢትዮጵያ ጠቅላይ ሚኒስትርም ነበር ኦሮሞ ከ እንትን አይደለም ስልጣን ስለያዘ አይደለም እና ሽመል እና ወቦ ሽመልስ ፕሬዝዳንቱ ሊነግሩን የሚሞክሩት አሁን ስልጣኑን ያዘ ኦሮሞ ነው ኢትዮጵያ ነው የሚገዛ ኦሮሞ ነው ስለዚህ ኦሮሞ እዛ ቦታ ደርሷል ጥያቄ ሁሉ ተመልሶለታል ኦሮሞ እኮ አገር የለ ጥያቄውን እኮ ካላገባብ ካለመረዳት ነው የኦሮሞ ጥያቄ እኔ ኢትዮጵያ ልግዛ አይደለም የመብት ጥያቄ ነው ኦሮሞ የሚጠይቀው መብቶቹ ምንድን ናቸው ኃይለ ሥላሴ ጊዜ ኦሮሞ የሚፈልገውን አላደረጉም ስለዚህ ኦሮሞ የዛን ጊዜ ጭቆና ነው መሬቱ ተወስዶበታል ፊውዳላዊ አስተዳደር ነው የነበረው የዛን ጊዜ የሚታገል ነበር መንግስቱ ኃይለ ማርያም የመሬትን ጉዳይ መለሰ የህዝብን ጭቆና ግን እንዳለ ቀጠለ የብሔር ብሔረሰቦችን እኩልነት አላረጋገጠም እና ስለዚህ በቋንቋቸው በራሳቸው ራሳቸውን በማስተዳደር እነዚህ አልተጠቀሙ ስለዚህ ጥያቄው ተነሳ የነጻነት ተዋጊዎች ሁሉ መጡ ስለዚህ ይሄ ቀጠለ በደርጉስ ጊዜ መጣ ፌደራሊዝም የወለደው ለዚህ ነው የተወለደው የኢትዮጵያን ብሔር ብሔረሰቦችና ህዝቦችን ጥያቄ ሊመልስ የሚችል ስርዓት ምንድነው ተብሎ ቆም እንዲሁ ዝም ብሎ የመጣ ሳይሆን ደም ፈሶ በተከላላው ችግር ተፈጥሮ አገሪቷ ልትበታተን አንተ የዛን ጊዜ ህፃን ብትወለድ ነው ዛሬ 40 አመት 30 አመት ይሞላል ነው ስለዚህ የዛን ጊዜ ነገሩን አላወቀውም እኛም ነበርንበት ምንድነው ተብሎ እንዲህ ኤርትራ ነጻነቷን ይዛ ስትሄድ የቀሩት ኢትዮጵያውያን ምን እናደርግ ተብሎ አንድ ላይ በእኩልነት አገሪቷን ሊያስተዳድርን የሚችል አህዳዊ ስርዓት በታተነን ነገር ግን የበታተነን ስለሆነ ይሄን ስርዓት ተ ወደ ፌደራሊዝም እንሂድ ተብሎ በዛ ነው ይሄ የተመሰረተው ያንን ነው ወያኔ ወዝዶ የዛን ጊዜ ጦር ተበንጃ ስለያዘ ፌደራሊዝም ደግሞ መሬት ወርዶ ያልተሰራበት ባለመሆኑ የኢትዮጵያ ህዝብ አላወቀም በስሙ ፌደራሊዝም ህገ መንግስቱም ደግሞ የፌደራሊዝም ቅርጽ የያዘ ነው ነገር ግን አዳዊ ነው አዳዊ ሆኖ የፌደራሊዝም ስም እየተጠራ ነው ለዚህ ነው እኮ 27 አመት ጦርነት ሁሉ የተካሄደው ህዝቦች ቢጠይቁት መብታቸው ነው ራስን በራስ ሊያስተዳድር ነው ፌደራሊዝምን ስታውጅ ዲሞክራሲን ነው እነሱ ግን ዲሞክራሲን ትተው አብዮታዊ ዲሞክራሲን በላዩ ላይ ጫኑ አብዮታዊ ዲሞክራሲ ደግሞ ሴንትራሊዝምን ማዕከልን የተበቀ ነው ማዕከልን የተበቀና አህዳዊ አንድ ነው ስለዚህ ዞሮ ዞሮ እንደዛ ነበር በዛ ምክንያት ሁሉ ነገር ተሳሰረ ክልሎች ራሳቸውን በራሳቸው ማስተዳደር አቃታቸው ሌሎቹ አጋር ሆኑ ሌሎቹ ፈላጭ ቆራጭ ሆኑ ስለዚህ የዱሮ ነው ተመልሶ በእንደራሴዎች የመግዛት አይነት ነገር ነው የመጣው ያ ሊያኖረን አይችልም አንድነታችን ቦንዴጅ ሆኖ ሊያኖረን አይችልም ነው ወደዚህ ወደ አንተ ጥያቄ ልምጣና ይሄ ሌላ ቻፕተር ስለሆነ
እና አቶ ሽመልስ ሊነግሩን የሚፈልጉት ኃይለ ሥላሴ የዛን ጊዜ ንጉስ ነበሩ ንጉስ ሆኗል ኦሮሞ ኢትዮጵያን አስተዳደረ የሚለውን ሲግኒፋይ የሚያደርግ አይደለም በኦሮሞነት ስም አሉዛ ለኦሮሞ ግን የኦሮሞን ጥያቄ የሚመልስ አይደለም መንግስቱ አለማርያም ምን ሰነበረ አሁንም ይሁን ኦሮሞ ችግሩ ስለዚህ ኦሮሞ ራሱ ምንድነው የሚፈልገው ኦሮሞ ብትለኝ ኦሮሞ ራሱን በራሱ ለማስተዳደር ራሱን በራሱ ማስተዳደር ማለት አንተ አሁን በቀበሌ ባለህ በቀበሌ አንተ የመረጥከው ሰውዬ ነው የሚያስተዳድር አንተ የመረጥከው ሰው አይደለም ሌላ ሰው ያስቀመጠልህ ሰው ነው እሱ ነው የሚያስተዳድር ስለዚህ ትፈራለህ በሚተይበት ጊዜ መርጠው አላስቀመጥከው ሰው ስለሆነ ምን ያደርጋል እንደፈለገን ምንናገር አንተ አይደለም አስቀመጡ ክብርም አይሰጥም አንዳንድ ጊዜም ደግሞ ይገላምጣል ወታደሮች አሉት ሁሉ ነገሮች አሉት ጥበቃ ጓዶች አሉት ሁሉ ነገር አለ ስለዚህ አንተ አንድ ነገር ከተናገርክ ስለመብትህ አፍላፈን ትታሰራለህ ያንተ ሰው ከሆነ ይፈራል እዛ ያስቀመጥከው አንተና ነገ አንተን የምታወርደው አውራጁ አንተ እንደመሆን ይመጣን እዛ ነው ያስቀመጥከው ያከብራል የህዝብ ቁብልነት ያለው አስተዳደር ይቁም የምንለው ነው እና አቶ ሽመልስን እኛ አላስቀመጥናቸው እንሳቸው ከየት እንደመጡ አናውቅም ሌላው አካል ነው ያስቀመጠው ዲሞክራቲክ በሆነ ሁኔታ ኦሮሞ ራሱን በራሱ የሚያስተዳድረው ከየት ነው? ከቀበሌው ነው። ከዛ ከወረዳው ነው። ከዛው ከዞን ነው። ከዛ ይያለ በክልል ደረጃ ተዋቅሮ የህዝብ የሆነ መንግስት ነው የሚቋቋመው። የህዝብ የሆነ መንግስት ከተቋቋመ ህዝብን የሚፈራ የህዝብን ጥያቄ የሚመልስ የህዝብን ይሁንታ የሚፈልግ ለሚያደርጋቸው ነገሮች ሁሉ የህዝብን ቅቡልነት ያለው መንግስት ነው ስራ ሊሰራ የሚችለው። አዎ እስኪ እዚሁ ላንድ ነገር አሁን የኦሮሞ ትግል በሁለት ሁኔታ ይታያል። አንደኛው አሁን መንግስታዊ መዋቅሩን ተቆጣጥረናል ስለዚህ በኢትዮጵያ ውስጥ ያለው የኦሮሞ መብት ተከብሯል አሁን የቀረበው ጥያቄ ነው። ሁለተኛው እናንተም ተታገሉት እንደውም በኢትዮጵያ ውስጥ የኦሮሞን መብት ለማስከበር ሳይሆን ኦሮሞን ከኢትዮጵያ ለመገንጠል ነው። በዚህ በኩል ደግሞ ሁሉም የኦሮሞ ብሔርተኛ ፖለቲከኞች ደግሞ ተመሳሳይ ልቦና ነው ያላቸው የሚል ጥያቄ እንነሳ። ይሄ እንግዲህ እኔ ልገንጠል ያለው የኦሮሞ አካል ሰዎች ከመሉት በስተቀር በኦሮሞ ውስጥ የለም መገንጠል የሚባል መገንጠል የሚል ኃይል የለም። ነገር ግን ሊያፋፍቡ የሚፈልጉት ኦሮሞ ሊገነጠል ይፈልጋል። ኦሮሞ በኢትዮጵያ ምድር ላይ በየር በየረሰቦችና ህዝቦች እኩልነታቸው ተረጋግጦ ራሳቸውን በራሳቸው እንዲያስተዳድሩ በራሳቸው እንዲኖሩ ከተደረገ ወዴት ነው የሚገነጠለው? ይሄ መብት ከተሰጠ መብቱን ካገኘ መሬቱንና እንትናውን እንዳለ ወስዶ ወዴት ነው የሚሄደው? እዛ ነው የሚኖረው። የኢትዮጵያ አንድነት የኢትዮጵያ ቁብልነት የኢትዮጵያ እድገት የሚረጋገጠው የኦሮሞ መብት ሲረጋገጥ ነው። ምክንያቱም ብዙ በየር በየረሰቦች ኦሮሚያ ውስጥ ነው የሚኖሩ። ኦሮሞ ላይ ጫና መፍጠር ማለት በአገሪቱ ውስጥ በኢትዮጵያ ውስጥ ሰላም እንዳይሆን ኖር ያደርጋል። ምክንያቱም ዞሮ ዞሮ አብረን ከመኖር ከሌሎችን አቅፈን ከመኖር ህዝቦች ጋርም የዛን ጊዜ ንግግር ይኖራል ማለት ነው። ስለዚህ አገሪቱ ሰላም አታገኝም። ሰላም ልናገኝ የምንችለው የህዝቦቻችን መብት ሲረጋገጥ ነው። የህዝብ መብት ከተረጋገጠ ወዴት ነው የሚገነጠለው? መገንጠሉስ ምን አመጣ? መገንጠልን ሊያመጣ የሚችሉት ነገሮች አሁን ለምሳሌ አንቀጽ 39 አለ። አንቀጽ 39 መሰረት አድርጎ የተገነጠለ ማለት አለ። ዲሞክራሲው እንዲመጣ ሁሉም ትግል ያደረገ ነው። ዲሞክራሲን እናምጣ፣ ራሳችን በራሳችን እናስተዳድር። አሁን ለምሳሌ እንደ ኦሮሞ ውጪ እንደ ሲዳማ እንደ ወላይታ አሁን የሚሉት ራሳችን በራሳችን እናስተዳድር ነው። ባለን ክልላችን ውስጥ ክልላችን ራሳችን አድርገን እናስተዳድር። የራሳችን አሁን ይሄኛው ወደ ኦሮሞ ሲመጣ እኮ የበለጠ ነው። አሁን እኮ ክልል ከማስተዳደር አልፎ እኮ ሀገር ያስተዳደረ ነው ኦሮሞ። ታዲያ ለምንድን ነው አሁን ለኦሮሞ የሚገባ መጆሪና ኦሮሞ ላይ አሁን ኮማንድ ፖስት ቁጭ ብሎ አንተ ደግሞ ሌላ ትላለህ እንዴ? ምን መብት አገኘና ነው ራሴን በራሴ ላስተዳድር የሚለው? ኮማንድ ፖስቱን የሚመሩት የኦሮሞ ልጆች ናቸው እየተባለ አይደለም? ኃይለ ሥላሴም በነበረበት መንግስቱ ኃይለ ማርያምም በነበረበት ጊዜ ለኦሮሞ የሚገባውን አላደረገም ነው። መልካም። ለምንድን ነው አሁን ኦሮሚያ ውስጥ በተለይ ወለጋ አካባቢ ንጹሃኖች በታጣቂዎች ጅምላ ጭፍጨፋ ተፈጽሞባቸዋል? ሻሸመኔም አሩሲም
ሌሎች አካባቢዎችም ለምን ነው በዛ ጉዳይ መግለጫ ያወጣችሁት? በዛ አካባቢ ተደረጉት እንግዲህ የአማራ ተወላጆች ላይ ነው ጥቃት ተፈጸመው። የናንተ ድርጅት መግለጫ ሲያወጣ አልተሰማም ወይ ደግሞ ይሄ ሰባዊ መብት ጥሰት ነው ብሎ ሲከራከር አልተሰማም? ተሰምቶም ከሆነ አሁን እንገርኝ። አሃ በቀደም ቅርብ ጊዜ ያወጣነው መግለጫው ተሰማ በየቦታው ግድያ እንደሚፈጸም ይሄ የሰው ወጥቶ መግባት እንዳልቻለ ባወጣነው መግለጫ ሁሉ የኛን ድረገጽ ገብተህ ብታይ ማንኛውንም ነገር ሁሉ ሳናወጣ የቆየንበት ጊዜ አለ የለም ሁሉንም እናወጣለን። ይሄን ግድያ የሚፈጽመው ማን ነው የኛ እንቆቅልሽ ካሁን በፊት እሱን ግድያ የሚፈጽመውን አካል እንግዲህ መንግስት ትላንትና ምክር ቤቱ እንደሰሙት በአሸባሪነት የተፈረጁ አካላት ናቸው ብሏል መንግስት። ግራ ገባን እኮ እዛ አካባቢ ያለውን ከመንግስት እይታ ውጪ የሆነ አካል ሰውን ገሎ ሲሄድ ይሄን ሁሉ ሲያደርግ መንግስት ነኝ ብለህ ከተቀመጥክ ልታደርጋቸው ከምትችለው መጠነኛ መለስተኛ ተግባር ህዝብን በሰላም ወጥቶ መግባት መጠበቅ ነው። ህዝብን ደህንነት መጠበቅ ነው። መንግስትም የምንፈጥሮ ለዚህ ነው። ለሌላ ጉዳይ ብቻ ማን ነው ግድያቸውን እየፈጸመዋለሁ ብሎ ያስባሉ እናንተ? ያ እንቆቅልሽ ሆነብን። ኦነግ ሸኔ ነው የሚገለው ይሉናል። ኦነግ ሸኔ ማን ነው? ኦነግ ሸኔ የሚባል እኔ ኦነግ ሸኔ ነኝ ብሎ የተደራጀ አካል የለም። ኦነግ ሸኔ ብሎ ያወጣው መንግስት ነው። ካድሬዎቹ ናቸው የኦነግ ሸኔ ብሎ ያወጡት እንጂ ይሄ ሸኔ በምንም በየትም ቦታ ያለ አይደለም ይሄም ቃል። ስለዚህ የዚህ ሸኔ አሁን ውጭ ያሉት ኦነግ ታጣቂዎች ውጭ ያሉት ኦነግ ሸኔዎች ናቸው ሲባል እኛ ሸኔዎች አይደለም የኦሮሞ ነጻነት ተዋጊዎች ነን ብሎ ራሳቸው መግለጫ ሰጡ። እዚያ ሸኔ ይላሉ እዚህ ያሉት ካድሬዎቹ በሙሉ ሸኔ ተባለ። ሸኔ ነው የሚገለው ተባለ። ወደ አማራም ሲኬድ የኦሮሞ ሸኔ ነው የሚገለው ይባላል። ይሄ እንቆቅልሽ ሆኖብናል። ስሙን የማናውቀው ስም ተፈጥሮ ተሰጥቶ ካለው የመንግስት ጋር። ስለዚህ ገዳዩ ማን ሊሆን ይችላል? ኦሮሚያ ውስጥ ሰው እየሞተ ነው፣ ሰው እየተገደሉ ነው፣ ንጹሃኖች እየሞቱ ነው። ቅድም እንዳሉት አብዛኛውን ቦታዎች ከመንግስት ቁጥጥር ውጭ ሆነው በኮማንድ ፖስትና በጊዜያዊ ወታደራዊ አስተዳደር ውስጥ ወድቀዋል ብለዋል። ስለዚህ ያን ግድያ ማን ነው እየፈጸመው ልንወሰድ? እንዴት እናውቀዋለን? እኛ ኮማንድ ፖስት እዛ ሆኖ የመንግስት አካል እዛ ሆኖ ሰው ሲገደል የሚቆጣጠረው እዛ ሆኖ ይሄን ገዳይ ወደ ፍርድ ማቅረብ ያልቻለ መንግስት ምንድን ነው የምንለው? እኛ ወታደር የለንም። እኛ በሰላማዊ መንገድ የምንንቀሳቀስ ህዝቦች ነን እና ፖለቲካ ፓርቲ ነን። ሰላም ሲኖር ብቻ ነው እኛ መንቀሳቀስ የምንችለው። ሰላም ከሌለ እኛም እንታገታለን። እና ስለዚህ ይሄንን አሁን የሚገለውን አካል አምጣ ነገር ብትለኝ በምን አውቀዋለሁ? መንግስት ያላወቀውን አካል አውቆ ወደ ፍርድ ያላቀረበውን አካል እና ታክቲካሊ ምን እንደሚደረግ ምን አውቃለሁ? የገዳውን የሚሸሽ ህዝብ ውስጥ የሚደበቅ መንግስት ደግሞ እዛው ታውቋል። በኢህአዴግ ጊዜ 5-1 ነው ትርለፋው። አዎ አንተ እዛ ስትንቀሳቀስ ያውቃል እኮ። በዛ አካባቢ እኮ ስንዝር ሳትሄድ ማን እንደሆንክ እኮ ይታወቃል። ምክንያቱም ሁሉም ዘብ ቋሚ ነው። እና በዚህ በሆነበት ይህ ህዝብ ይገደላል። ማን ነው ገሎ የሚጠፋው? እንዴት ነው መርፌ የሚሆነው ከገደለ በኋላ? እና ወድቆ ይተፋል ገዳው አታገኘው። አሁን ለምሳሌ እንቆቅልሽ ይሆንብን። በጣም የሚገርመኝ እኔ ያሰቀኛል። አሁን ከደምቢዶሎ ዩኒቨርሲቲ 17 ልጃገረዶች ተጠለፉ ተባለ፣ ጠፉ ተባለ፣ መርፌው ነው። ማን ነው የጠለፋቸው? በመንግስት ሀገር በመንግስት ደረጃ ጠልፎ የዛን ጊዜ ውጭ ያሉት እነዚህ ተዋጊዎች እናንተ ናችሁ ተብሎ በቪኦኤ ነው በሆነ ሚዲያ ሰምቼ ነበር። እኛ ምን ያደርጉልናል? እነሱን ጠልፍ ምን እናደርጋቸዋለን? እኛ አይደለንም እኛ ይሄን እዚህ ውስጥ አንገባም አሉ። ማን ነው ያደረገው ታዲያ? ታዲያ መንግስት እኮ ወጥቶ ልጆቹ እኮ እንትን ሆኗል አግኝተናል ምናምን የሚል አይነት ነገር መግለጫ ተሰጠ በአቶ ንጉሱ ጥላሁን የዛን ጊዜ። እና ይሄን ያደረጉት ክትትል የተደረገባቸው ነው ለህግ ይቀርባሉ ተባለ። ልጆቹ እስከዛሬ ደስ ይሉ ይሄ እንቆቅልሽ ነው። እና ይህን አምጣ ማን ነው ብለህ ብትጠይቀኝ መንግስት ያጣውን እኔ ከየት አመጣልሃለሁ? መንግስትም አውቀዋለሁ የታጠቀ ቡድን ነው እሱም አሸባሪ ኦነግ ሸኔ ነው ብዬ ሰይም ያለው በምክር ቤቴ ብሏል እኮ። ኦነግ ሸኔ ማን ነው? እነዛ በሙሉ የነጻነት ተዋጊዎች ነን አሉ።
እና ስለዚህ እነሱ ነው ኦኔክሽን እንይበላቸው ካለ ሶር ዌልካም እንዲው ስም እንስጣቸው ከተባለ እኔ ከዚህ በላይ ምን ልችላለሁ የኔ ወንድም መልካም ሌላ ጥያቄ ምጣ አሁን ከመርጫው ጋር አሁን ምርጫ ማተሳተፉት በተለይ ኦሮሞ ድርጅቶች ከመርጫው በኋላ በጥብጥና መጥ ለማስነሳት ስለምትፈልጉ ነው ለዛ አድብታችሁ ተጠባበቃችሁ ነው የሚሉ ቅሬታዎች ይመጣሉ እንደማናችሁ እንደዚህ ነው መንግስትን ጨምሮ ያው ቀደም እንዳልኩ ጠቅላይ ሚኒስትሩን ጨምሮ ህዋትን ሲያጅቡ የኖሩት አሁን ምርጫ ምንም የጎደለው ነገር የለም እንደውም ከዛ ጊዜ መዳሩ ሰፍቷል ለመበጥበጥና ሌላ ተልኮ ስላላቸው ነው አንተ በዚህ አይነት ታስባለህ ምርጫው ውስጥ አልተካፈልኩም እና ማን ሊበጥብጥ ብለው ምንድነው እኛ እኮ ሰላማዊ ያንን በሰላማዊ መንገድ ነው የምንሄደው ምን አርገን ነው የምንበጥብጠው አልታጠቅንም የምንበጥብጥ ሰዎች አይደለም እኛ በስርዓቱ እቺ ሀገር ስርዓት ይዛ ሰላም ኖሮ ሰላም ሰፍኖ ከሰላም ነው የምንጠቀመው ከሰላም ውጪ የሚመጣ ነገር የለም መስሏቸው አሁን በየቦታው አሁን የታምቡር የሚመጡ እንትን የሚያደርጉ ሰዎች ሰላም ለማምጣት ሌሎችንም አጅቡ አንድ ላይ ሆኖ ለሰላም መጣጣር ነው ወይስ ሌላ እኔ እዚህ ውስጥ ስልጣናጣው እንዲሆንኩ ብሎ ከሰላም አፈንግጦ ምን ሆኖ እኛ ኦሮሞ የዚህን አይነት የለንም ከሰላም አናፈነግጥን ትግላችን በሰላማዊ መንገድ ይቀጥላል ይሄን እናረጋለን ከመደራጀት ከመታገል ሰላማዊ ትግልን ከማካሄድ ወደ ኋላ አንልም አሁን እኮ ብልጽግና ብቻውን ነው እንግዲህ ኦሮሚያ ክልል በተለይ አዲስ አበባ አማራ ክልልም ሌሎች አካባቢዎችም ቢያንስ ተፎካካሪዎች አሉ ኦሮሚያ ውስጥ እኮ የኦሮሞ ብልጽግና ብቻውን ነው ለምርጫ የቀረበው የሚባል ነገር አለ በዛ ውስጥ እንግዲህ የሚታወቁ የኦሮሞ ድርጅቶች አሉ ኦነግ አለ እናንተ አላችሁ ሌሎችም ድርጅቶች አሉ ከነዚህ ውስጥ አንዱም ለምርጫ አልቀረበም ስለዚህ በኋላ መንግስትን አስገድዶ ምርጫውን ቅቡልነቱን አድርጎ በጥብጥ አስነስቶ ወደ ላቅጣጫ ለመሄድ ነው የሚል ነው ስጋትና ክሱ እየመጣ ያለው የጠቅላይ ሚኒስትሩ ወል እንግዲህ ብልጽግና ኦሮሞ የሚፈልገውን ሁሉ የሚያረግለትና የኦሮሞን ህዝብ ደስ የሚያሰኝ ከሆነ ከኦነግና ከኦፌኮ ምን ህዝብ የሚጠብቀው ሌላ አይደለም ነገር ግን በትክክል አሁን ከያዘው አሁን ለምሳሌ ብልጽግና ይቅርታ አድርግልኝና አሁን ካለው አስተዳደር አሁን ከሚያደርጋቸው 3 አመት ኦሬዲ ሄዷል የ3 አመት ስራ ልምድ አለው በሁሉም ነገር አገሪን በማስተዳደር ከሌሎቹ ከኛ ኦፌኮ አላስተዳደረም ዜሮ ኤክስፒሪየንስ ነው የምንበለው ኦነግም አላስተዳደረም ዜሮ ኤክስፒሪየንስ ነው ኢዜማም አላስተዳደረም ዜሮ ኤክስፒሪየንስ ነው ወለኝ አሁንም ያው ብልጽግና ነው እኔ በኔቦ ያሸንፋል ሁሉንም ኦሮሚያን በሙሉ እሱ ነው የሚመጣው ያሸንፋል ነው አሁን ካለው ፖሊሲ ካለው ልማት ካለው እንትን ዲፕሎማሲ የውጪ የማንኛውም ከዚህ የበለጠ ይሄን ኢትዮጵያ ህዝብ ያራምዳል ብለ ታምናለህ ፖሊሲውን አይተናል ሁሉ ነገር አይተናል አስተዳደሩን ኤክስፒሪየንሱን ሁሉ ወስደናል ስለዚህ ከምርጫ በኋላ የሚመጣው ይሄ ይከተል ይሆናል አገሪቷን ከዚህ ከማቅ ከዚህ ከዲጡ ወደ ማጡ የገባን ይያልን ነው ከትላንትናው ዛሬ ችግር ነው ነገ ደግሞ ከዚህ የባሰ ሊሆን ይችላል ያንን ነው እኛ እንትን የምንለው አሁን ሁሉም ቅሬታ እየተሰማው ነው ያለውና ስለዚህ ቁብልነት ያለው መንግስት በዚህ አይነት ምርጫ ቢካሄድ አይመጣምና ስምምነት እናድርግ የምንለው ይሄ ነው እና ኦሮሞ ብቻውን አይደለም እኮ አማራ አሁን ግዛዊ ማን ነው የችግግር መንግስት ቋቋም ይያሉ ነው አማራ ውስጥ የሚታዩ ጥያቄዎች አሉ አይደለም እንዴ እነዚህ ምንድነው ከምርጫ በኋላ የሚናገሩት ሰላም የሚናገሩ ይመስላል ምክንያቱም ችግግር መንግስት ቋቋም ይሄ መንግስት ሊሆን አይችልም በዚህ አይነት ምርጫ አይካድ ይያሉ ነው አይደለም እነሱንስ እንዴ በመሳሪያ አስረናቸው ይሄ ንስፋ አስረን እንት ከምናደርግ ምን አለበት አስቀምጠን ምንድነው ምን ለማለት ነው ፈለከው የምንኖርባት ሀገር እኮ ናት ቤታችን ናት ቤቴን ደግሞ አታፈርስም እሳት አትልክበትም አታቃጥለውም እና ስለዚህ ለምንድን ነው ቤታችንን አስማምተን በሁሉንም በተቻለ መጠን ቅድም ነግራለሁ ቦታል ነው ኮች ሊኖሩ ይችላሉ የማንስማማባቸው ጉዳዮች አሉ ሊኖሩ ይችላሉ ይሄ ካልሆነ ይሄ አይሆንም የምንልበት አለ እሱን ሆምወርክ እንወስዳለን አገራችን ግን እንደ ሀገር መኖር አለበት ቅራኔም ቢኖር ቅራኔያችንን በሰለጠነ መንገድ አብረን ቁጭ ብለን በተነጋገርን ቁጥር በተገናኘን ቁጥር ይያላሳለስ ነውና ወደ እንትን ያመጣን እንመጣለን
አንድ ጊዜ ይቅርታ አደረግልኝና ዩቲዩብ ይሄ የኛ ዩቲዩብ ገና የትግራይ ጦርነት ከመጀመሩ በፊት የዚህ ህግ የማስከበር ጉዳይ ጥያቄ ጠየቁኝ። ልጆቹ ፊሪየስ ሆነው ጦርነቱን ትደግፋለህ ወይ አሉ። ሚካኤልን አልደግፍም አልኳቸው። ለምን አሉ። ማልደግፈው ከጦርነት የሚመጣ ነገር የለም፣ ውድመት ነው። አሁን ጦርነት አካደ አሁን ለጁንታው ስንል 60 ለማይሞሉ ህዝቦች ስንል አገር ላይ ጦርነት ማወጅ ተገቢ አይደለም አልኩት። ጁንታውን እንዴት ልታመጣ ነው? እንቢ አለ እኮ። ለህግ አልታደረደርም አለ። ፌደራሊዝም አለ እኮ። በፌደራል ነው ይሄን ያስቀምጠው የትግራይ ህዝብ እንደሆነ መጠን የትግራይ ህዝብ አንቆት እንዲያመጣ እናረጋለን አልኩት። እንዴት አድርገህ እነሱ ህዝብ ጠርንፎ ይዘዋል አለ። ጠርንፎ ቢይዙም ከህዝብ ጋር የምናደርጋቸው ታክቲኮች አሉ። ህዝብ ለህዝብ ይገናኛል። ያንን በተቻለ መጠን የሆኑትን ነገሮች ሁሉ በማድረግ ሲስተማቲካሊ ቤት ውስጥ ቁንጫ ከበዛ ወይም ተዋን ከሆነ ቤቱን እሳት አንለቅበትም። ቀስ በቀስ ተዋንና ቁንጫው የሚጠፋበትን መንገድ ነው የምንፈልገው። በዚህ አይነት ነው የሚሄደው አልኩት። አንተማ ዝም ብለህ እነሱን ለመደገፍ ነው አለ። በሁኔታቸው አፍ አውጥቶ ባይነግሩኝ እና ኮንሲኮንሱ የሚመጣ ኮንሲኮንስ ምንድን ነው? ለምናረጋቸው ነገሮች ውስጥ ዛሬ ይሄ ሆኗል፣ ትላንት ይሄ ነበር፣ ዛሬ ይሄ ነው፣ ነገ ምን ይሆናል ብለ በሰው የእግዚአብሔር ለላሱ እሱ የሚያልመው የራሱ ጉዳይ ነው። እንደ ሰው ቁጭ ብለ ዛሬ ይሄ ከሆነ ነገ ምን ይሆናል? ስምምነት ላይ ያልደረስነ ዛሬ ለምርጫው ነገ መንግስት ከተመሰረተ በኋላ ምንድነው አንድ ላይ የሚያመጣን? ያሉት ፕሮብሌሞች እንዳሉ ሆኖ እዛም ከሆነ ችግሩ ይከተላል፣ የበለጠ ችግር ነው። ለምሳሌ አይ አንተ የዛን ጊዜ ታቆለ 2007 ላይ ምርጫ ሲደረግ ተሰንቲ ባካቹ 99% ነው ያሸነፈው። ያ አይደለም 100% ነው ያሸነፈው። 100 ነው የ2002 ነው 99 2007 2002 ላይ 99.9 99.6 ነው ያሸነፉት። 99.6 2007 ላይ ሲመጡ የለም እናንተ ጓዶች ወደ እንትን ይህን ነው ወደ መቀመቅ ይህን ነው ያድግ በዚህ አይነት ሊቀጥል አይችልም እና ይሄ ምርጫውንም ዲሞክራሲ የሰፈነበት አድርጓል። አይ ምን ሲደረጋሉ አራቷን ጀምሮ 100% አሸንፈናል አሉ 2007 ኢማጂን 2007 ላይ 100% የመረጠው ህዝብ 2008 ላይ አመስተነሳ። ያ የምን ውጤት ነው? ያኔ ከ2007 በፊት የነበረ ኮንሲኮንስ ነው። ስለዚህ ነው ይሄንን ለማሳየት የምንሞክረው። ስለዚህ እኛ የምንወደው የህዝብ እድገት ነው። እድገት ይሄ ምርጫ ለምንድን ነው የምናከናውነው? ምርጫውን የምናከናውነው ለሶስት ምክንያት። አንደኛው ቅቡልነት ያለው መሰረታዊ ለሰው ልጅ ደህንነት ሰላም ማውረድ ነው። ሰላም እናመጣለን ወይ ይሄንን ምርጫ ብናከናውን? ሁለተኛው ዲሞክራሲን እናሰፍናለን ወይ? የመናገር፣ የመጻፍ፣ የመተቸት እነዚህ ነገሮች አሁን ባለው ሁኔታ ሊቀጥሉ ይችላሉ ወይ? አሁን ምርጫውን አከናውነን ከዛ በኋላ ዲሞክራሲ ሰፍናል። እንደውም አንድ ሚዲያ ላይ ግንቦት 29 ህዝብ በጠቅላላ ምርጫውን አከናውኖ ከዛ በኋላ ወዶታል፣ ምርጫውን ወዶታል ብለን አገር አቀፍ ሰላማዊ ሰልፍ እናደርጋለን ይላሉ። ብልጽግናዎች እያወሩ ነው በየአካባቢው። ይሄን ሰማለሁ። እና ብልጽግና ማሸነፉን በዚህ አረጋግጧል ማለት ነው። ስለዚህ ይሄ አሁን የሚወራው ከዛ በኋላ ሰላማዊ ነው ብለን እንትን እናደርጋለን ሪሊ? ለምንድን ነው ራሳችንን የምናታልሉ? የተወሰኑ ሰዎችን የኢትዮጵያን ህዝብ ንቃተ ህሊናን በመጠቀም ወይም ጉልበትን በመጠቀም ወይም በጥቅማ ጥቅም እንትን በማድረግ እነዚህ ሁሉ የሚደረጉት ነገሮች ዘላቅነት የላቸውም። መልካም። እዚህ ላይ ላቋርጠውትና የመጨረሻ አጭር ትላንትና ወዲያ የተወካዮች ምክር ቤት ህወሓትንና ኦነግ ሸኔን መፈረጁ በተለይ
ከኦሮሞ ፖለቲካ አንፃር ምን ጉዳትና ምን ጥቅም አለው ምለውን የመጨረሻ ንግግር መፈረጁ ኦሮሞን ለማሰር ሲፈልግ ኦሮሞን ሸኔ ነብለ ታስባለ ይሄ አሁን የሂፕ ካቨሬጅ ኖራል ማለት ካሁን በፊት ዝም ብሎ ሲነገር በአፍ አሁን ሸኔ ነው ከተባለ በፓርላማው የዘደቀ ስለሆነ ማንንም ማሰር ትችላለ ማለት ነው እና ህግ አካሎች ያሉት እንግዲህ እግዚአብሔርንና ፈጣሪን በመፍራት እንትን ካላሉ በስተቀር አዛብተው ያልፈለጉትን ሰው ወደዛ ብሌንድ አርጎ የማሰርና የበጉዳት አይነ ነገር ሊከተል ይችላል የሚል ግምት አለኝ። ለማንኛውም ምንም የሚያመጣው መሻሻል የለም። ይሄን በመፈረጃችን የምናገኘው የፖለቲካ ጥቅም የለም። የበለጠ እንዳውም ምክንያቱም በደርግ ጊዜ ማነው በኢህአዴግ ጊዜ ይሄ ተደርጓል። ፈርጀናል ግንቦት ሰባትንና ወነግን ፈርጀን ነበር ምንድን ነው ያገኘነው? መጨረሻ ላይ አዋጁንም እስከ መሰረዝ ደርሰናል። ዋይ ከዚህ በፊት የሰራኸውን ነገር ኦልሬዲ ፎርሙላው አለ መስራቱን ያወቅ ያንን ፎርሙላ እንደገና መልሰህ አፕላይ የምታደርጉ ይሄ እንደ ፓርላማውም ጭምር ውስጥ ይሄንን በስነ ስርዓቱ ተነጋግሮ ከዚህ በፊት አድርገናል ምን ጥቅም አገኘንበት? ኢህአዴግን እኮ ለሁለት ከፍሎ ይሄው ለዚህ ነው ያበቃን እንኳን ማለት አልቻሉም። ስለዚህ ምርጫው ጋርቤጅ አውት ነው። ህዝባችን ሊያውቁ የሚገባው የመረጥከው ሰው ያልመረጥከው ሰው ውጤቱ ይሄንን ነው የሚሰጥ። በትክክል ኮምፒውተር ውስጥ ያስገባው ዳታ ትክክለኛውን ዳታ ይሰጣል። ህዝብ ምርጫው ላይ ከተሳሳተ ካልተሳተፈ የማይገቡ ሊከራከሩ የማይችሉ እንትንም የማይሉ ህዝቦችን ነው እዛው ውስጥ የምትከተው። 312 ሰው አንድ ሆነ። አንድ ሰው ብቻ ነው ከዛ ውስጥ ማይቀብ ያደረገው ማነው አብስቴድ ያደረገው? ይህ ምን ማለት ነው? በአንድ ጉዳይ ላይ ያው እና አትሊስት ኦኬ እነዚህ እንትኖች ናቸው። ሌላው በጠቅላይ ሚኒስትሩ ተነግሯል እኮ የት አለው ህይወት? ዱቀት ሆኗል እኮ። ለዱቀት እንዴት አድርጌ ነው? ዱቀት ሆኗል፣ በኗል፣ ንፋስ ውስጥ ነው ያለ። የለም ለለለው ይሄንም እንኳን ለማስረጃ አቅርቦ ከነሱ የበለጠ ቅርበት ያለው ኢንፎርሜሽን የሚሰጥ ጠቅላይ ሚኒስትር ነው። ከጠቅላይ ሚኒስትር ውጭ የለንም። ዱቀት ሆኗል ተብሏል። ኦነግ ሸኔን ስማቸውንም አላውቅም ብሎ እሳቸው ራሳቸው አንዳንድ ጊዜ የዚህ የሸኔ ጉዳይ ያጨቃጭቃል ያነታርቃል ብለዋል። እሳቸው ፓርላማ ላይ ቁጭ ብሎ ይህንን የተናገሩት ለእኔ አይደለም የነገሩኝ። ስለዚህ እዛ ሆኜ እንደዛ ነው የሰማሁት። እንዲህ ለሆነ አካል አሁን ለምንድን ነው ጊዜ የምታጠፋው? እነዛ ደግሞ ለሽብር የተዘጋጁት ሰዎች፣ እንደዚህ አይነቱን የሚያካሂዱት ሰዎች ሽብር አልከው አላልከው ይቀጥላሉ። ስላልከው ደግሞ አሁንም ቢሆን ይዛሉ፣ ይገላሉ፣ እንትን ያደርጋሉ። ይሄ ካለ ይሄ ከመታወጅ በፊትም ይደረጋል፣ ከዛም በኋላም ይደረጋል። ምንድን ነው ዋዘ ዲፍረንስ? ወረቀት መልካም እና ለአጠቃላዩ እነዚህ መፈረጃቸው የሚያመጣው ፋይዳ የለም። መልካም እዚህ ስቱዲዮ ተገኝተው ይህንን የመሰለ ውይይት ስላደረግን በአድማጭ ተመልካቾቻችን ስም አመሰግናለሁ። አቶ ሙላቱ ጎመቹ የኦሮሞ ፌዴራሊስት ኮንግረስ ምክትል ፕሬዚዳንት፣ ሌላ ጊዜም በሌላ ወቅታዊ ጉዳይ ላይ ስቱዲዮ መጥተው እንደሚተባበሩን ተስፋ አድርጋለሁ። አድማጭ ተመልካቾቻችን ቆይታችን ይህን ይመስል ነበር። መልካም ጊዜ።